የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። አየር በወልድያና በወገልጤና አማጺው ላይ አየር ድብደባ መፈጸሙ ተረጋግጧል። የህውሃት አማጺ ቡድን መረጃ አቀባዮች በድጋሚ በደሴና ኮምቦልቻ ተይዘዋል። በደሴ አቅራቢያ ግንባሮች በዛሬው ዕለትም ከባድ ውጊያ እየተደረገ ይገኛል ተብሏል። የህውሃት አማጺ ቡድን መቀለ የመመለስ አቅም እንዳይኖረው ተደርጎ እየተመታ መሆኑ ተገልጿል። እነዚህና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። አየር ኃይል በድጋሚ በአማጺው በተጠኑ በተመረጡ ቦታዎች የአየር ድብደባ መፈጸሙን ቀጥሏል። ሰራዊቱ ደሴን ለመውረር ባሰፈሰፈው አማጺ ላይ ከፍተኛ ድል ማግኘቱ ተሰምቷል። ቡድኑ ከፍተኛ ተዋጊ ከባድ መሳሪያ አስታጥቆ ወደ ደሴ ግንባር ቢያስጠጋም በመከላከያ በልዩ ኃይል በሚሊሻ በፋኖ በባለቀይ ኮፍያው ኮማንዶና በባለሽርጡ አርበኛ ድባቅ እየተመታ ትጥቁን እየተቀማ እየፈረጠጠ ይገኛል። አየር ኃይል ዛሬ ጠዋት በአማጺው ተዋጊ ማሰልጠኛ ማዕከልና በከባድ መሳሪያዎች ላይ የአየር ጥቃት ፈጽሟል። አየር ኃይል በወልድያ የአማጺውን ተዋጊ ማሰልጠኛና መምሪያን አህመድ እንዳደረገው ከታማኝ የዜና ምንጮች ተረጋግጧል። አየር ኃይል ዛሬ ጠዋት በፈጸመው መብረቃዊ አየር ጥቃት አማጺው ከትግራይ ለሚያስገባቸው ወጣቶች በወልድያ ስልጠና የሚሰጥበትን ተዋጊ ማሰልጠኛ አህመድ እንዳደረገው ተገልጿል። ከተዋጊ ማሰልጠኛው በ200 ሜትር ርቀት ላይ የሚገኘው የቡድኑ የተዋጊ መምሪያም በጥቃቱ እንዲወድም መደረጉም ተነግሯል። በጥቃቱ በርካታ የቡድኑ ተዋጊዎችና በስም ለጊዜው ያልተገለጹ የህውሃት የጦር መሪዎች መደምሰሳቸውም ተሰምተዋል። ከዚህም በተጨማሪም በማሰልጠኛ ማዕከሉ ውስጥ የነበሩ በርካታ ተዋጊ ማመላለሻ ተሽከርካሪዎችና መሳሪያዎች በአየር ኃይል ጀት ድብደባ ወደ አመድነት መቀየራቸውም ተገልጿል። ቡድኑ ሰሞኑን በርካታ ሺህ ተዋጊ ከትግራይ ክልል ወደ ወልድያ ማስገባቱ መገለጹ ይታወቃል። በተጨማሪም አማጺው በጋሸና የነበሩትን ተዋጊዎቹና መሳሪያዎቹን ወደ ወልድያ ማዘዋወሩም ተገልጿል። አማጺው ከትግራይ የሚገቡ ተዋጊዎቹን እዚህ ወልድያ ስልጠና እየሰጠ ምደባ በመስጠት ወደ ግንባር እንዲያቀኑ ያደርጋቸዋልም ተብሏል። በሌላ በኩልም በወገልጤና ግንባርም አማጺው በአየር ኃይል ድሮን ድባቅ እንደተመታም ተገልጿል። አየር ኃይል ከእይታ ተሰውረው በጣም ከፍ ብለው በሚበሩት ድሮኖች በወገልጤና በአማጺው ላይ ጥቃት በመሰንዘር በቡድኑ ላይ ከፍተኛ ቁሳዊ ኪሳራ እንዳደረሰበት ተገልጿል። አየር ኃይል በአስደናቂዎቹ ድሮኖቹ በፈጸመው የአየር ድብደባ የአማጺው ከባድ ወታደራዊ ተሽከርካሪዎችና መሳሪያዎች አመድ መደረጋቸው ተረጋግጧል። አየር ኃይል ጥቃቱን የፈጸመው አማጺው በሌሊት በበርካታ ተሽከርካሪዎች መሳሪያዎቹን ጭኖ በሚገሰግስበት ጊዜ መሆኑ ተሰምተዋል። ቡድኑ በተሽከርካሪዎቹ 5 ታንክ፣ 5 መድፍ፣ 1 ቀላል የአየር መቃወሚያና ሌሎችን መሳሪያዎችን ጭኖ ወደ ደሴ ግንባር በማንቀሳቀስ ላይ ሳለ እርምጃ ተወስዶበታል ተብሏል። በደሴ ግንባር ከፍተኛ ድምሰሳ ተፈጽሞበት ኃይሉን ያጣው የህውሃት አማጺ ከትግራይና በሌሎች ግንባሮች ያሉትን መሳሪያዎቹን እንዲሁም ተዋጊዎቹን ወደ ደሴ ለማስጠጋት ሙከራ ሲያደርግ እንደነበር ይታወቃል። በዚህ ሰሞኑን ቡድኑ ከመቀለ በቀጥታ አምጥቶ ደሴ ሊያስገባቸው የነበሩ በርካታ መሳሪያዎቹና ወታደራዊ ተሽከርካሪዎቹ በአየር ኃይል እንዲወድሙ ተደርገዋል። አሁን ደግሞ ከወገልጤና መሳሪያዎቹን ለማስገባት ሲጥር በአየር ኃይል ድሮን እርምጃ ተወስዶበት ደሴን ለመውረር ያግዙኛል ያላቸው ከባድ መሳሪያዎቹ እንዲወድሙ ተደርገዋል። ይህ በእንዲህ እያለ በደሴ አቅራቢያ ግንባሮች በዛሬው ዕለትም ከባድ ውጊያ እየተደረገ ይገኛል ተብሏል።
ከቦሩ ሜዳ በላይ በኩል ባለው ተራራ ላይ የሰፈረው የአማጺውን ኃይል ለማውረድ በአሁኑ ሰዓት ከባድ ውጊያ እየተደረገ እንደሚገኝ ተገልጿል። ደሴን ለማውረድ ተቃርቦ በጀግናው ሰራዊት ድባቅ ተመቶ በሽሽት ተራራ ላይ በመውጣት ወደ ታች ከባድ መሳሪያ እየተኮሰ ያለውን ኃይል ከተሰቀለበት ለማውረድና አከባቢውንና ደሴን ከወራሪ ስጋት ነጻ ለማድረግ ከፍተኛ ውጊያ እየተደረገ ይገኛል ተብሏል። ደሴን ለጥላት አሳልፌ አልሰጥም ያለው ሰራዊቱ ከደሴ ወጣት ጋር በመሆን አማጺውን አይቀጡ ቅጣት እየቀጣው እንደሚገኝ ተገልጿል። ሰራዊቱ በአሁኑ ሰዓት ደሴን ለማውረድ ከተለያዩ አቅጣጫዎች ከፍተኛ ኃይሉን ያስጠጋውን አማጺ ቡድን እየቀጠቀጠ የያዘውን ቦታ እየነጠቀው ይገኛል። በሌላ በኩል የህውሃት አማጺ ቡድን መቀለ የመመለስ አቅም እንዳይኖረው ተደርጎ እየተመታ መሆኑ ተገልጿል። ግንባር የሚገኘው የአብን ከፍተኛ አመራር ወጣት ጋሻው መርሻለ ኢሳት እንደገለጸው ህውሃት ደሴና ኮምቦልቻ ኢላማ አድርጎ ወረራ በደወሉ አቅጣጫ ቢፈጽም አሁን ላይ እየተፈጸመበት ባለው ጥቃት እንኳን ደሴና ኮምቦልቻ ሊገባ መቀለ ለመመለስ አቅም የለውም ሲል ተናግሯል። ወጣት ጋሻው አክሎን ወሎ ዩኒቨርሲቲ ደረሰ ከተማ ገባው በማለት ህውሃት የሚያሰራጨው ከምላሱ ውጪ በውጊያ እዚህ ግባ የሚባል ውጤት ማምጣት አልቻለም ብለዋል። አሁን ባለበት ሁኔታ ደሴና ኮምቦልቻ ቀርቶ ወደ መቀለ መመለስ የማይችልበት ጉልበት ነው ያለው ሲልም አክሏል። ቡድኑ የተቀናጀ የአየር ኃይልና የምድር ኃይል ድብደባ እየደረሰበት መሆኑንም ገልጸዋል። የኩታበር አርሶ አደር ህውሃትን መክቶ በመመለስ ስኬታማ ስራ እንደሰራም ገልጸዋል። በደቡብ ወሎ ግንባር የገባው ይህ ቡድን በቀጣይ ሁለትና ሶስት ቀናት ሙሉ በሙሉ የሚደመሰስበት ሁኔታ እንደሚኖርም ገልጸዋል። በሌላ መረጃ የህውሃት አማጺ ቡድን መረጃ አቀባዮች በድጋሚ በደሴና ኮምቦልቻ እንዲሁም በቦሩ ሆስፒታል መያዛቸው ተሰምተዋል። በደሴ 4 በኮምቦልቻ 2 በቦሩ ስላሴ 2 የቡድኑ ሰላይ መረጃ አቀባዮች በክልሉ ፖሊስ ተይዘዋል። የአማጺው መረጃ አቀባዮች ነዋሪውን ስጋት ውስጥ የሚከት መረጃ ሲያሰራጩና የሰራዊ ቱን እንቅስቃሴ ለአማጺው ሲናገሩ የነበሩ ናቸው ተብሏል። ሰሞኑን በተደጋጋሚ የአማጺው ሰርጎ ገብ መረጃ አቀባዮች በደሴና በሌሎችም አካባቢዎች እንደተያዙ ሲገለጽ እንደነበር ይታወቃል። ይህ በእንዲህ ያለ በአብዬ የሚገኘው የ24ኛ ሞተራይዝድ ሰላም አስከባሪ ሻለቃ 4ኛ ኤፍሲ ሻምበል የተሰጠውን ተልዕኮ በአስተማማኝ ሁኔታ እየፈጸመ እንደሚገኝ ተገልጿል። በአብዬ የሚገኘው የ24ኛ ሞተራይዝድ ሰላም አስከባሪ ሻለቃ 4ኛ ኤፍሲ ሻምበል የተሰጠውን አገራዊ ተልዕኮ በአስተማማኝ ሁኔታ እየፈጸመ እንደሚገኝ በዛሬው ዕለት ተገልጿል። የሻምበሉ ዋና አዛዥ ሻለቃ በሪሃጎስ እንደገለጹት መነሻችንን ሃጎግ በማድረግ ሩብ አያክቶኒ ማዮም አባቶክና ሌሎች እስከ 50 ኪሎ ሜትር የሚሸፍኑ ቀጠናዎችን የማታ የቀንና የሌሊት ቅኝት በማድረግ ቀጠናው የተረጋጋ ሰላም የሰፈነበት እንዲሆን እያደረግን እንገኛለን ብለዋል። በተጨማሪም ለወታደራዊ ታዛቢዎችና ለእርዳታ ሰጪ ድርጅቶች በየጊዜው ከምናደርገው የእጀባ ስራ ባሻገር በከተማዋ በሚገኘው ኤርፖርት የተለያዩ እንግዶች ሲመጡ ጥበቃ በማድረግ ኃላፊነታችንን በብቃት እየተወጣን እንገኛለን ሲሉ ተናግረዋል። የሃጎ ከተማ ነዋሪዎችም የዕለት ተዕለት የንግድ እንቅስቃሴያቸው እንዳይስተጓጎል ከከተማው የጸጥታ አካል ጋር በመቀናጀት ሰላምን የማረጋገጥ ስራ እየሰሩ እንደሚገኙም ገልጸዋል። ወደ ሌላ መረጃ ስናልፍ መንግስት የህውሃት ታጣቂዎች ከአማራ ክልል እንዲወጡ የአውሮፓ ህብረት በቡድኑ ላይ ግፊት እንዲያደርግ መጠየቁ ተሰምቷል። የአውሮፓ ህብረት በሰሜን ኢትዮጵያ ካለው ግጭት ጋር በተገናኘ ውሳኔ ለማሳለፍ ባለፈው ሳምንት ያደረገው ስብሰባ ያለ ስምምነት መጠናቀቁ ከተገለጸ በኋላ ህብረቱ ልዩ መልእክተኛውን ወደ ኢትዮጵያ እንደሚልክ አስታውቆ እንደነበር ይታወቃል። የአውሮፓ ህብረት መልእክተኛ በመሆን ወደ ኢትዮጵያ የመጡት የዓለም አቀፍ አጋርነት ኮሚሽነር ጁታ ኦሮፒ ላይነን
ከጠቅላይ ሚኒስትር አብይ አህመድ እና ከምክትላቸው ደመቀ መኮንን ጋር መወያየታቸው ተገልጿል። ልዩ መልእክተኛዋን ተቀብለው ያነጋገሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የህውሃት ታጣቂዎች ከአማራ ክልል እንዲወጡ የአውሮፓ ህብረት በቡድኑ ላይ ግፊት እንዲያደርግና የሚፈጽማቸውን ወንጀሎች እንዲያወግዝ መጠየቃቸውን የውጭ ጉዳይ ሚኒስቴር አስታውቋል። አቶ ደመቀ መኮንን አክለውም ህብረቱ በአውሮፕላን አማካኝነት የሚያደርገውን ሰብአዊ ድጋፍ ወደ አማራ ክልል እንዲያሰፋ መጠየቃቸውንም ከሚኒስቴሩ የተገኘው መረጃ ያመለክታል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች፣ ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።